ሃይ እንዴት ናችሁ? ሰላም ናችሁ? ብዙ ተጠፋፍተናል። ከዚህ በኋላ ላለመጥፋት ጥረት አደርጋለሁ። አሁን የሰው ልጅ የተለያየ ምክንያት ይኖረዋል። ስለዚህ ከዚህ በኋላ በተከታታይ ፒችትሪን ቶሎ ለመጨረስ ሞክራለሁ እና አንዳንድ ጥያቄዎች አሉ በኮሜንት ያነበብኳቸው እነሱንም በቀጣይ ቪዲዮዎች ላይ ለመመለስ ጥረት አደርጋለሁ። ዛሬ ላሳያችሁ የፈለኩት ፒችትሪ ላይ እንዴት የክሬዲት ሴልስን መመዝገብ እንችላለን ወይም የዱቤ ሽያጭን እንዴት መመዝገብ እንችላለን ነው። ስለዚህ እዚህ ጋር እንድትረዱት የምፈልገው ነገር ካሽ ሴልስ ሲኖር ካሽን ሪሲቭ እናደርጋለን። ዱቤ በሚኖርበት ሰዓት ደግሞ ሙሉ ለሙሉ ዱቤ ሊሆን ይችላል ወይም ደግሞ ፓርሻሊ ፔይ አድርገው ሊወስዱ ይችላሉ ደንበኞች። ዛሬ እስኪ ሙሉ ለሙሉ ዱቤ ደንበኞች በሚወስዱበት ሰዓት በምን አይነት መልኩ መመዝገብ እንዳለብን እናያለን። ስለዚህ ታስክ ላይ ነው ክሊክ የምናደርገው። ታስክ ላይ ክሊክ ካደረግን በኋላ እዚህ ጋር ሴልስ ወይም ሽያጭ ወይም ኢንቮይሲንግ የሚል አለ። እሱን ክሊክ እናደርጋለን። ክሊክ ስናደርግ እዚህ ጋር እንደምታዩት የሴልስ ወይም ኢንቮይሲንግ የሚል ዊንዶ ይመጣል። ስለዚህ ይህን ዊንዶ በመጠቀም ሽያጩን መመዝገብ እንችላለን። እዚህ ጋር የመጀመሪያው ስራችን ከስተመር አይዲ መምረጥ መቻል አለብን። የትኛው ከስተመር ነው የዱቤ ሊገዛን የፈለገ የሚለውን ነገር ሉካፕ ቦክሱን በመንካት እዚህ ጋር ሁለት ከስተመሮች አሉ። ከሁለት አንዱ ነው ሊገዛን የሚችለው። ሌላ አዲስ ከሆነ አዲስ ስላችሁ ከዚህ በፊት ሂስትሪው ያለ ነገር ግን ፒችትሪ ላይ ያልመዘገብ ነው ከስተመር ቢመጣ ግዴታ መረጃው መመዝገብ መቻል አለበት። ስለዚህ እዚህ ጋር ኒው ላይ መንካት እንችላለን። ከሌለ ኒው ላይ ክሊክ ካደረግን በኋላ ከስተመር አይዲ እንሰጠዋለን፣ ኔም እንሰጠዋለን። ባለፈው ያየነው ነው። ኮንታክት ሰጠን፣ ሴቭ እንለዋለን። ሴቭ ስንለው ቀጥታ እዚህ ጋር ያመጣላችኋል፣ ልክ እንደነዚህ ማለት ነው። ካለ ግን ለምሳሌ ጁፒተር ቢሆን ጁፒተር ጋር ወይም 01 አይዲው ጋር ክሊክ አደርጋለሁ። ስለዚህ ቀጥታ የጁፒተር መረጃ ሙሉ ለሙሉ ያመጣልኛል። ይህንን መረጃ ወደ ኢንቮይስ የመገልበጥ ከፈለኩ እዚሽ ጋር ኮፒ የምትለዋ ሺፕቱ ወይም ደግሞ ለማን ነው እቃው የሚጓጓዘው የሚለውን ነገር ኮፒ ለማድረግ ኮፒ ላይ ክሊክ አደርጋለሁ። ኮፒ ላይ ክሊክ እንዳደረግ ወደ ኢንቮይሱ ይገለበጥልኛል። ስለዚህ ቀጥታ የጁፒተርን መረጃ አገኘው ማለት ነው። ይህን ካደረግን በኋላ ባለፈው ካስታወሳችሁ የካሽ ሴልስ ትራንዛክሽንን በምንመዘግብበት ሰዓት ከስተመሩ ላይኖር ይችላል። ከሌለ እዛው ላይ መመዝገብ ትችላላችሁ። ካሽ ስለሆነ ከፍሎ ስለሆነ የትኛውን ከስተመር በካሽ ልናስተናግድ እንችላለን። ዱቤ ከሆነ ግን ግዴታ ከስተመሩ ነባር መሆን መቻል አለበት። ኒው ያልኩት ነባር ሆኖ ፒችትሪ ላይ ካልመዘገብ ነው። ይህን ካረግን በኋላ ቀጥታ ዴት ላይ እንገባለን። ዴት ማለት ዴት ኦፍ ትራንዛክሽን ነው። ስለዚህ ካላንደር በተኑን ከነካን በኋላ ቀጥታ እዚህ ጋር የትኛው ቀን ላይ ነው የዱቤ ሽያጭ የተከናወነው የሚለውን ለምሳሌ በ8 ቢሆን 8 ላይ ክሊክ አደርጋለሁ ማለት ነው። ጃንዋሪ 8 2020። ኢንቮይስ ናምበር ቢል ናምበር ማለት ነው። እኛ የምንሰጣቸው የቢል ቁጥር ነው ወይም እዳቸውን ሊገልጽ የሚችል ቢል ማለት ነው። ስለዚህ ቁጥር ይኖረዋል። ፕሪፊክስ መጠቀሙ ሪከመንድ ይደረጋል። ቁጥር ዝም ብለንም መስጠት እንችላለን። ነገር ግን ፕሪፊክስ እንጠቀም። ቢል ናምበር እንበልና ቢኤን ብለን ለምሳሌ 001 እንበለው። ይህን ካረግን በኋላ ወደ ታች ስንመጣ ከስተመር ፒኦ ምትላለች፣ ከስተመር ፐርቼዝ ኦርደር ናምበር። ይህንን ትራንዛክሽን ሪከርድ እያደረግን ያለ ነው። ከዚህ በፊት የመዘገብነው ኦርደር ካለ ቀጥታ ኦርደር ናምበሩን እዚህ ጋር እናሰፍራለን። የከስተመር ፐርቼዝ ኦርደር ናምበሩ ማለት ነው። ቀጥታ ግን ከስተመሩ መጥቶ ከሆነ ዱቤውን ያከናወነው የከስተመር ፐርቼዝ ኦርደር ናምበር አያስፈልገንም። ለዚህ እኛ ኦርደር ስላልመዘገብን እናልፈዋለን ማለት ነው። ሺፕ ቪያ የማጓጓዣ መንገዱ ነው። ሺፕ ቪያ ምንድን ነው? ማጓጓዣ መንገዱን እዚህ ጋር መመዝገብ የሚጠበቅብን ስምምነታችን ፎፕ ዴስቲኔሽን ከሆነ ነው። ፎፕ ዴስቲኔሽን ከሆነ ከስተመሩ ያለበት ቦታ ድረስ እኛ ስለሆነ ሪስፖንሲቢሊቲውን ወስደን የምናደርስላቸው ግዴታ በምን አይነት መልኩ እንዳጓጓዝ ነው ትራክ ማድረግ ስላለብን ማወቅ አለብን። እዚህ ለምሳሌ ስምምነታችን ከከስተመሩ ጋር ያለው ፎፕ ሺፒንግ ፖይንት ከሆነ ያለንበት ቦታ ስለሆነ የሚወስደው ሺፕ ቪያን መምረጥ አይጠበቅባችሁም። ሺፕ ዴትም እንደዚሁ ካላንደር በተኑ ነክተን የተጫነበት ቀን ማለት ነው፣ መቼ ነው የተጫነው። ስለዚህ ይሄ ነገር ለመጓጓዝ ዛሬ ከሆነ የተጫነው ዛሬን መመዝገብ መቻል አለብን። እንዳልኋችሁ ስምምነቱ ነው የሚወስነው። አሁንም ፎፕ ዴስቲኔሽን ከሆነ ግዴታ ቀኑን ማወቅ አለብን። መቼ ነው የጫነው፣ መቼ ይደርሳል። ምክንያቱም ከጫንበት ጊዜ አንስቶ ከስተመሩ ጋር እስኪደርስ ድረስ እኛንን ኃላፊነቱን የምንወስደው። ሺፒንግ ፖይንት ከሆነ እንተዋዋለን ማለት ነው። ሌላው ተርም ካስታወሳችሁ ዲፎልት ኢንፎርሜሽን ለከስተመር ስንሞላ ያው ዱቤን እንፈቅድላቸዋለን ለከስተመሮች። ዱቤን ስንፈቅድ ደግሞ ሌላው የዲስካውንት አማውንት አስቀምጠንላቸዋል። በ5 ቀን የሚመልሱ ከሆነ
ሌላ የመረጥነው ተርም ደግሞ ዲዩ አት ኢንድ ኦፍ መንዝ ነው። ስለዚህ የትኛውም ከስተመር የዱቤ ግዢ ካከናወነ እስከ ወሩ መጨረሻ ድረስ ክፍያውን መክፈል አለበት የሚል ነው። እዚህ ጋር እንዳያችሁት ማለት ነው። ጭንቀስቷን ስትነኩት ያሳያቸዋል እዚህ ላይ። ስለዚህ ዴት ዲዩ ይህ ከስተመር መመለስ ያለበት እስከ ጃንዋሪ 31 ነው ይለናል። ዲስካውንት አማውንቱን ገና አላሰላውም፣ ያው ስላልመዘገብን ነው። ዲስካውንት ዴት እስከ ጃንዋሪ 13 የሚመልስ ከሆነ ዲስካውንት ይታሰብለታል ማለት ነው። 5 ቀን ስለሆነ ነው። 2% በ5 ቀን ዲዩ አት ኢንድ ኦፍ መንዝ ይህ ተርማችን ነው። ስለዚህ ኦኬ ላይ ክሊክ አድርገን እንተዋዋለን ማለት ነው። ሌላው ሴልስ ሪፕሬዘንታቲቭ የሚለው እዚህ ጋር ሉካፕ ቦክሱን ነክተን ኤምፕሎይ ሜንቴን ካረግነ መምረጥ እንችላለን። የድርጅታችን ሽያጭ ተወካይ ስም ማለት ነው፣ ወይም እቃውን የሸጠው የድርጅቱ ሰራተኛ ስም እዚህ ጋር መምረጥ ካለብን ማንዳቶሪ አይደለም፣ ኦፕሽናል ነው፣ መተው ትችላላችሁ። እዛ ወደ ታች ስነድ አፕላይ ቱ ሴልስ እና አፕላይ ቱ ሴልስ ኦርደር ምትላለች። ቅድም እንዳልኋችሁ ኦርደር መዝግበን ከሆነ ቀጥታ አፕላይ ቱ ሴልስ ኦርደር ላይ ነው ክሊክ የምናደርገው። ስለዚህ ከዚህ በፊት ከስተመሩ በትእዛዝ መልክ ያስተላለፈው መረጃ ካለ እሱን መረጃ መዝግበነው ስለነበር ቀጥታ ማግኘት እንችላለን። ካልመዘገብነው ግን ቀጥታ አፕላይ ቱ ሴልስ ላይ ክሊክ ስለምናደርግ አፕላይ ቱ ሴልስ ባይ ዲፎልት ተመርጧል። ቀጥታ ኳንቲቲ ላይ እንሄዳለን። ምን ያህል አይተም ነው የገዛን? እዚህ ላይ ለምሳሌ 3 ልበለው። ከዚያ አይተሙን እንመርጣለን። አይተም አይጻፍም፣ ሜንቴን አድርገናል። ሜንቴን ካረግነው ውስጥ እንመርጣለን። 2 አይተሞች ናቸው ያሉ፣ ኮምፒውተርና ፕሪንተር። ኮምፒውተር 5 ኮምፒውተር አለን፣ ፕሪንተር 13 ነው። ስለዚህ ፕሪንተር ቢገዛን ለምሳሌ ፕሪንተር ስቶካችን ላይ 13 አለ፣ 3 ገዛን ማለት ነው። ዴስክሪፕሽን ራሱ ነው የሚያስቀምጠው። ዩኒት ፕራይስ 5000 ይላል። 5000 ፕራይስ ሌቭል 1 ነው ባይ ዲፎልት የሚመርጠው። ነገር ግን ለዚህ ከስተመር ነባር ከሆነ ዲስካውንት ማድረግ ትችላላችሁ። ስለዚህ ዲስካውንት ፕራይስ ሌቭል ስላለን እችን ክሊክ እናደርግና እዚህ ጋር ድሮፕ ዳውን በተን ትወጣለች። እሷን ክሊክ እናደርጋለን። ፕራይስ ሌቭል ቱ 4000 ይላል፣ ይታያቸዋል። 4000 እንመርጠዋለን። ከዛ አማውንቱ ላይ ክሊክ ስናደርግ 12000 ይላል። 4000 ሲባዛ በ3 ፕሪንተር 12000 ይመጣል ማለት ነው። ዘን እዚህ ጋር ሴልስ ታክስ የምትለው ባይ ዲፎልት 1800 ቫትን ነው የመረጠው። ቫትን የመረጠበት ምክንያት ከስተመሩን ከዚህ በፊት ሜንቴን ስናደርገው ለከስተመሩ ቫት ነው የምናሰላ ብለን መርጠንለታል። ኢንኬስ ተሳስተን ከሆነ ግን ይችን ሉካፕ ቦክሷን እዚህ ላይ በመንካት ዊዝሆልዲንግ ታክስን መምረጥ እንችላለን ማለት ነው። እንደምንጠቀመው የታክስ አይነት ነው። እዚህ ጋር እዛ ፍራይት የትራንስፖርቴሽን ኤክስፔንስ ማለት ነው። ትራንስፖርቴሽን ኤክስፔንስ ካለ እዚህ ጋር እናሰፍራለን። ለምሳሌ ፎፕ ዴስቲኔሽን ከሆነ ወጪ እናወጣለን እቃውን ለማጓጓዝ። ስለዚህ እዚህ ላይ የትራንስፖርቴሽን ኤክስፔንስ ካለ እዚህ ጋር እናሰፍረዋለን ማለት ነው። ሌላው ወደ ታች ስንመጣ እንግዲህ አጠቃላይ ከስተመሩ ላይ 13800 ብር ነው ተሰብሳቢ ገንዘብ ያለን ማለት ነው። ይህንን ይመስላል እዚህ ጋር ያሳያቸዋል። ከዚህ በኋላ ጆርናሉን ለመመልከት የሴልስ ጆርናል እዚህ ጋር ጆርናል ሴቭ ከማድረጋችን በፊት ጆርናል እንገባለን። ጆርናል ላይ ክሊክ ካደረግን በኋላ እንዳያችሁት አፌክት የሚያደርጋቸውን አካውንቶች ያመጣላቸዋል። 2005 ለምሳሌ ቫት ነው። ቫት 1800 ብር እዳ ተብሎ ነው የሚመዘገበው። እንደገና ከፕሪንተር ኢንካም ያገኘ ነው 12000 ነው፣ ከ3 ፕሪንተር ማለት ነው። በ4000 ስንሰጥ ሌላው 5000 ቱ ቢ ካልኩሌትድ የሚለው ገና ሴቭ ስንለው ነው ካልኩሌት የሚያደርገው። ገና ሴቭ ስላላል ነው ካልኩሌት አያደርገውም። ነገር ግን 5000 ማለት ኮስት ኦፍ ሴልስ ነው። 1300 ደግሞ ኢንቬንተሪ ነው። ስለዚህ ፕሪንተር ይቀንሳል፣ ኮስት ኦፍ ሴልስ ደግሞ ይጨምራል ማለት ነው። 1200 የሚለው አካውንት ሪሲቬብል ነው። ስለዚህ ተሰብሳቢ ገንዘብ 13800 አለን ማለት ነው። ይሄ ትክክል ከሆነ ኦኬ ላይ ክሊክ እናደርጋለን። ይህን ካየን በኋላ ሴቭ እንለዋለን ማለት ነው። ይህንን ይመስላል። ክሎዝን በለው። ክሎዝ ካልን በኋላ የዚህን ሪፖርት ለማየት ጆርናሉን ሪፖርት ላይ ክሊክ አድርገን አካውንት ሪሲቬብል ከገባን በኋላ ሴልስ ጆርናል ሴልስ ስለሆነ የመዘገብ ነው። ሴልስ ጆርናል ምትል እዚህ ጋር ዳብል ክሊክ እናደርጋለን ማለት ነው። እንዳያችሁት ሙሉ ለሙሉ ያመጣልናል። 2005 ቅድም ቫት ነው፣ ክሬዲት አማውንት ነው ያለው። ፕሪንተር ኢንካም ነው፣ ከፕሪንተር ያገኘ ነው 12000 ብር አለ ፕሪንተር በመሸጥ። ሌላው 5000 ኮስት ኦፍ ሴልስ ነው፣ 9000 የአንድ ኮምፒውተር ዋጋ 3000 ስላል ነው ኮስቱ ማለት ነው። 1300 ኢንቬንተሪ ነው፣ 9000 ብር ኢንቬንተሪ ቀንሷል፣ በ3 ፕሪንተር ቀንሷል ማለት ነው። 1200 አካውንት ሪሲቬብል 13800 አለን ማለት ነው። ክሎዝን በለው። እዚሁ ላይ ሳንወጣ ከስተመር ሌጀር ወይም ደግሞ የሳብሲደሪ ሌጀር እናያለን። ከስተመር ሌጀር ላይ ዳብል ክሊክ እናርክ። ቀጥታ ጁፒተር ላይ ተሰብሳቢ ገንዘብ አጠቃላይ ባላንስ 13800 ዴቢት ተሰብሳቢ ነው። ይህንን ያሳየናል ማለት ነው። ክሎዝን በለው። እዚህ ጋር ኢንቬንተሪ እንነካለን። በሌፍት ሳይድ አይተም ሊስት እናያለን። ቅድም እንዳያችሁት 13 ፕሪንተር ነበረ። አሁን 3ቱን ስንሸጥ 10 ፕሪንተር ኳንቲቲ ኦን ሃንድ 10 ፕሪንተር አለ እያለን ነው ፕሪንተር። ስለዚህ 3ቱ ተሽጠዋል።
ሌላው ጄኔራል ሌጀር ነው። ፖስት መሆን መቻል አለበት። አሁን ባለፈው ፒችትሪ ላይ ሜንቴንስ ስናደርግ ወይም ደግሞ ፒችትሪ ላይ ካምፓኒ ክሬት በምናደርግበት ሰዓት የተጠቀምነው ፖስቲንግ ሜተድ ሪል ታይም ነው። ሪል ታይም ደግሞ ሴቭ ሲደረግ ቀጥታ ከጆርናል ወደ ሌጀር ራሱ ፖስት ያደርግልናል። ስለዚህ ፖስት አድርጎታል። ሴቭ ስናደርገው ጄኔራል ሌጀር ላይ ክሊክ በማድረግ ጄኔራል ሌጀርን እንከፍተዋለን። ከዛ አፌክት ያደረጋቸውን አካውንቶች እናያቸዋለን። ካሽን አፌክት ያደረገው ምክንያቱም በዱቤ ስለሆነ ያሸጥ ነው። 1300 ቢል ናምበር 00 እንዳያቸዋት ሪፈረንስ ናምበሯ አለች። በሪፈረንስ ናምበሯ መሰረት 9000 ብር ከኢንቨንተሪ አይተም ቀንሷል እያለ ነው። መጀመሪያ 58000 ነበር፣ አሁን 9000 49000 ይቀራል ማለት ነው። ወደ ታች ስነድ እንደገና ቫት እናየው። ቫት ቢል ናምበር 001 በ1800 ብር ጨምሯል እያለን ነው። ስለዚህ 1800 ብር መጀመሪያ 9235 ነበረ፣ አሁን 1800 ሲጨመር 11035። ባላንሱ ክሬዲት መሆኑን ለማሳየት ነው ኔጌት የሚለው ሌላ አይደለም። ምክንያቱም የሚጠቀመው የቱ እና የፎር ኮለመን ሪፖርቲንግ ሲስተም አለ። ይሄ ቱ ኮለመን ሪፖርቲንግ ሲስተም ስለሆነ የሚጠቀመው በኔጌቲቭ አማውንት ነው የሚገልጽላችሁ ክሬዲት አማውንቱን። ኦኬ ሌላ ወደ 4000 ንግባና 4000 ላይ ሴልስ ኢንካም ከፕሪንተር ያገኘ ነው። ቢል ናምበር 001 12000 ብር ኢንካም ክሬዲት ኖርማል ባላንሱ ክሬዲት ስለሆነ 12000 ብር ጨምሯል እያለን ነው። ኮስት ኦፍ ሴልስ ከቢል ናምበር 001 9000 ብር ጨምሯል። ዴቢት አማውንት ነው ያለው፣ ስለዚህ 9000። ይህንን ይመስላል። ጥያቄ ካለ አሁንም ጥያቄያችሁን ማስቀመጥ ትችላላችሁ። ቪዲዮን ከወደዳችሁት ላይክ በተን መንካታችሁን አትርሱት። ዲስላይክ ከምታደርጉ ይልቅ ያልተመቻችሁ ነገር ካለ ኮሜንት ላይ ብታስቀምጡልኝ በሚቀጥለው አስተካክዬ ለመምጣት ጥረት አደርጋለሁ። ሌላው ሰብስክራይብ ያላደረጋችሁ ሰብስክራይብ በተንን በመንካት ቤተሰቡን ተቀላቀሉ። እንደዚሁም የደወል ምልክቷን በመንካት ከዚህ በኋላ መለቃቸው አዳዲስ ቪዲዮዎች መድረስ ይችላሉ ማለት ነው። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ